እንዴት ናችሁ ጓደኞቼ? ሰላም ናችሁ? እግዚአብሔር መስገን እኔ በጣም ደህና ነኝ። ማወቅ መልካም ነው። ያወቁትን ማሳወቅ ጽም በጎነት ነው። ጓደኞቼ ዩቲዩብ ቻናል አለ። ዩቲዩብ ቻናል ላይ እየገባችሁ ቲኤስቲ አፕ ይያላችሁ ሰብስክራይብ አድርጉኝ። በጣም አሪፍ አሪፍ ነገሮች ለቃለሁ። በጣም ምርጥ ምርጥ ነገሮች በየቀኑ ስለምለቅ አፕ ቱ ዴት መሆን ትችላላችሁ ማለት ነው። ዛሬ ግን ለመጨረሻ ጊዜ ላለፉት ሁለት ተከታታይ ቪዲዮዎች ስለ ወንድማችን ስለ አነጋጋሪው ስደተኛ በጫካ ውስጥ ስላለው በኦማን ጫካ ውስጥ ነኝ ስላለው ወንድማችን ቪዲዮ ሰርቼላችሁ ነበረ። ወንድማችንንም ሊረዱት ፈቃደኛ የሆኑ ሰዎች በርካታ ሰዎች ናቸው ለእኔ የሚደውሉልኝ። ዛሬ እንኳን ከጀርመን፣ ከስዊዘርላንድ፣ ከፈረንሳይ፣ ከአሜሪካ፣ ከዱባይ፣ ከቤይሩት ሊባነን፣ በጣም ከብዙ ቦታ ከሳውዲ አረቢያ በየቀኑ ነው ለእኔ የሚደውሉልኝ። እኔም ስልክ ቁጥር ለልጁ ሰጣለሁ። ልጁም መልሶ ለእኔ እየደወለ ተስፍሽ በጣም ነው የማመሰግነው እያለኝ ነው። ነገር ግን ሙሉ ለሙሉ ልጁ አሁን ወደ ሀገር ቤት የመመለስ ፍላጎት እያሳየ ነው። ወደ ሀገር ቤትም ሲመለስ እነዚህ ሰዎች ሁላችንም እንደምንረዳው ቃል እየገባችሁልኝ ነው። ከልብ አመሰግናለሁ ማለት ነው። የመጨረሻው ኢንተርቪው ላይ አድነው ቸኮል ከካናዳ እሱም በሚገባ ቃል ገብቷል፣ ወደ ኢትዮጵያ የሚመለስ ከሆነ ማለት ነው። እንደዚሁም ደግሞ ከስዊድን የሳይኮሎጂስት ባለሙያና ነርስ ሩታ እሷም ቃል ገብታለች። ከአሜሪካ መቅዲም እዚሁ ኢንተርቪው ላይ ለመርዳት ቃል ገብተዋል ማለት ነው። ዛሬ የመጨረሻውን ኢንተርቪው ስሙ። በጣም አከራካሪ የነበሩ ነገሮች ሁሉ፣ የሰዎች ሁሉ ጥያቄ የሆነው ዛሬ መልስ አግኝቷል ማለት ነው። ለመጀመሪያ ጊዜ ይህንን ቪዲዮ የምታዩ ቲኤስቲ አፕ እያላችሁ እየገባችሁ ከስር ትልቅ ስቃይ እንዴት የሚለውንና አነጋጋሪው ስደተኛ የሚለውን ስሙት። በጣም የሚያሳዝንና ግራም የሚያጋባ ታሪክ ነው። ዛሬ የመጨረሻውን የስልክ ውይይት አቀርብላችኋለሁ። ተስፍሽ ነኝ ከቲኤስቲ አፕ ተከታተሉኝ። ይህ የመጨረሻው የስልክ ውይይት ነው። የሁላችሁም ጥያቄ እዚህ ላይ የሚመለስ ይመስለኛል። ኦኬ ጓደኞቼ ወደ ውይይቱ ልሰዳችሁ። እኔ በበኩሌ እርዳታ የምረዳ የአንተን ግልጽነት ስታደርግ ነው። ውስጥ ምን ያስባል? አሁን ያቺ ሳይኬትሪስቷ እንዳለች ከሆነ በምሁር ስለሆነች እሷ ከኛ የበለጠ ታካ፣ እሷ እንደ ህመም አድርጋ ነው ያንተን ያየችው። አንተ ህመም መሆኑን እሷ ለምን ህመም አለች ብለን መከራከር የለብን። ምክንያቱም እሷ በትምህርት ብዙ አመት ደክማ የተማረችበት ስለሆነ እሷ ልትከራከርና እሷ የምታይቅህን ጥያቄ በልቦና ሰምተን ትክክል ነሽ ወይም ትክክል አይደለሽም ለማለት የምችልበት ዘዴ ሆን ከዛ ጋር ለአንድ መፍትሄ ልናገኝ ያስችልም። አንድ ጊዜ ገንዘብ ኦኬ ጓደኞቼ፣ ትላንትና እንግዲህ ያቆም ነው ልክ እዚህ ላይ ነበረ የሳይካትሪስት ባለሙያዋ እየተናገረች በነበረበት ሰዓት ላይ፣ እንደዚሁም ደግሞ አድነው ቸኮል እንደዚሁም ደግሞ መቅድ እየተናገሩ በነበረበት ሰዓት ላይ ነበር የተቋረጠው። ከአሁን ሰዓት ጀምሮ ያለውን ስሙት። በጣም ትንሽዬ ነች። በጣም ተወዱታላችሁ። ወደ መግባባት የደረስንበት ከዚህ ጀምሮ ያለው ነው። መልካም ቆይታ። ኦኬ ገንዘብ እንግዲህ ሁሉም የየራሳቸውን እንትን ሰጥተውሃል። እኔ ይሄን እንዳደርግበት የፈለግኩት ዋናው አላማው ታሪኩን ካቀረብኩ በኋላ ሰዎች በጣም ግራ ተጋቡ። አሁንም ድረስ የግራ መጋባቱ ስሜት እንዳለ ይሰማኛል። እኔ ጋም አለ፣ ሌሎቹም ጋር አለ። ስለዚህ የሳይካትሪስት ባለሙያዋ ራስን ወደ ሐኪም ቤት መሄድ የምትችል ከሆነ ወይንም ወደ አይምሮ መመለስ የምትችላቸውን የራስን ጥረት እንድታደረግ የእሷ ምክሯን ለግሳለች ማለት ነው። መቅዲም ከአሜሪካ የራሷን ጥያቄዎች አቅርባለች። ምን ያህሉ እንደተመለሰላት አላቅም። አድነውም የራሱን ጥያቄዎች አቅርቧል ከካናዳ። አሁን ሙሉ ለሙሉ እንግዲህ አንተን ለመርዳት ንጹህ የሆነ ኢንፎርሜሽን ያን ያህል እንግዲህ አግኝተናል ብዬ አላስብም። እኔ እኮ እኔ ማለት እኔ እንዴት ብዬ እኮ እንደማስረዳ ራሱ እኔ አሁን ይሄ ነገር የማወራው ነገር እውነት ነው። በቃ እኔ አሁን አንተ ላይ የተፈጠረ ነገር ነው እና እስቲ የመጨረሻ ጥያቄ ጠይቀ። ኧረ እውነት ነው፣ እውነት ነው እኮ አልኩህ። እኔ እውነት ነው ገብቶኛል። እውነት ነው። እኔ ማንም አልዋሽም፣ በፍጹም አልዋሽም። የሆን አንገት ነ ዋሽ አላልንህም እኛ። ልዋሽ አልችልም። ያለህበትን ሁኔታ ለማወቅ ነው። ለምሳሌ ጫካ ውስጥ ነው ያለው አደለ? ጫካ ውስጥ ነው ያለኸው። ማንም ያውቃል ብለህናል። ጫካ ውስጥ ነው የምኖረው ብለኛል። ቅድም ግን ስደውልልህ ስቆይ ተደውል አንድ ጊዜ ሞባይልን ቻርጅ ላርገው አልከኝ። እሺ ጫካ ውስጥ የት ውስጥ ነው ቻርጅ የምታደርገው? ይሄ እና ያለበት ጫካ ምን ይሄ አትክልት አለው ካጠገቡ ካጠገቡ እና ይሄ እዛ ቤት ተሰርቶ ውሃ ከመሬት ውስጥ አውጥተው በጀኔተር የሚስቡበት ቦታ አለ እና እዛ ውስጥ መብራት ስላለ የጀኒተሩ የሚተከልበት እዛ ውስጥ ነው ቻርጀር እዛው ያለውበት ቦታ ማለት ነው። ሰዎች አሉ ማለት ነው።
እዛ ይሄ ነዝራ አትክልት ምናምን የሚያጠጡት አሉ። ወደዛ አራክላሉ። እኔ ለብቻዬ ነው ሌላ ቦታ ያለው። ኦኬ ስራት ሰራለ። አንስቲ ሳማውስ ኢንፎርሜሽን አላውስ። እሺ እዚህ ጋር ደግሞ ስራ ይሰራል የሚባል ኢንፎርሜሽን ደርሶኛል ትላለች መቅደስቲ አውራት። አረ ምንም እኔ ስራ የለኝም። እኔ በቃ እኔ መቅረ 11 ሰዓት ሲሆን በጣጣው ምግብ ለማብላት እወጣለሁ። ሰዎችን ብር ስጡኝ ብዬ ለምኜ እበላለሁ። ከዛ ውጭ ምንም አይነት ስራ የለኝም። መቅዲ ስራ ያካል ጉዳተኛ ነኝ። በዚህ ማለት አንድ የሀብታም ቤት ዘረኛ ሆኜ ተከስቶ ነው ቤቱ እዛ እየቀበኩኝ ለከፈልኝ ይኖራለሁ እሚል ሰምቼ ነበር። እስቲ እሱ እውነት ነው? አንተ በቃ ቤት ውስጥ ነው የምሰራው የምትለው? አልሰራም እኔ በፍጹም። ማለት ምንም እንደዚህ አይነት ስራ ነው አልሰራም። እኔ ዝም ብዬ ካካውስ ቁጭ ብዬ ነው የምውለው። ኦኬ ግን ያው ከመጥቶለት አንድ ወር ከ15 ቀን ሊሆነኝ ነው። በቃ አንድ ወር ከ15 ቀን ሊሆነኝ ነው። በቃ ምንም ስራ አልሰራም። ኦኬ መልካም። ለምግብ የሚሆነኝ ይሰጡኛል። በዛ ገዝቼ ወደዛ ወደ አለበት ቦታ ነው የምመለስ። ኦኬ እኔ ደግሞ አንድ ልጠይቅ። ገንዘብ እኔ የምጠይቅ ጥያቄ አሁን ለምሳሌ እኔ ልርዳህ ልበል፣ ወደ አሜሪካ ለማምጣት አንተን ልርዳህ ልበል። አሁን ፕሮሰሶቹን ታውቃለህ? እንዴት ተደርጎ እንዴት ፓስፖርት ተይዘሃል? ወይስ በምን አይነት ዘዴ ነው አንተን ላመጣህ የምችለው? ወደዚህ ወደ እኔ ወዳለሁበት ላምጣህ ብዬ ባስብ አንተ ምን ነገሮችን ታደርጋለህ? ይህን ታውቃለህ? ማለት ፓስፖርት እንደሚያስፈልገኝ አውቃለሁ። አለ ፓስፖርት? ፓስፖርት የለኝም፣ ግን ማስመጣት እችላለሁ። ፓስፖርቴን ከኢትዮጵያ ሰው ይልክልኝ። ከኢትዮጵያ ሄደህ ማስመጣት ትችላለህ ወይስ አንተ እዚህ ሆነህ ልታስመጣ ነው ወይስ አንተ ወደ ኢትዮጵያ ልትሄድ ነው? ማለት እኔ አሁን የምመለስንበት በራሱ አቅም የለኝም። አሁን ወደ ኢትዮጵያ ልመለስ ስል ምንም አቅም የለኝም። ፓስፖርት ለማውጣት ያለኝ አማራጭ ይልክልኛል ወይንም በፖስታ በምን የሚባል ነገር ሊልኩልኝ ይችላሉ። ይልኩልኛል አትበል። አንተ ራስህ ሄደህ በቀላሉ ማውጣት የምትችል ከሆነ ገንዘብ ምን ያህል ገንዘብ እንደሚያስፈልግህ ካረጋገጥ እኛ ከዚህ ወይም እኔም ከዚህ ልንልክልህ እንችላለን። ምክንያቱም እርግጠኛ ሆነ አንተ ፓስፖርት የምታወጣ ከሆነ ወደ ኢትዮጵያ ሄደህ ይሄንን ካመንክበት ማለት ነው። ዝም ብለህ አንተ እዛ ሆኜ እኔ ላስመጣ እችላለሁ። ከዛ እንዴት አድርገው ነው የሚልኩልህ? ያ ችግር ስለሆነ አድራሻ አድራሻ ነው የሚደርሰው። ጫካ ውስጥ ካለ በምን አድራሻ? ጥሩ ጥያቄ ተስፋዬ። ተስፋዬም ጥሩ አባባል ነው ያልከው። አንተ ከፈለግ አንተ እርግጠኛ ኢትዮጵያ ሄጅ ያወጣዋለሁ የምትል ከሆነ የትራንስፖርቱን አሳውቅንና ወደ ኢትዮጵያ ትገባለህ። ኢትዮጵያ ከገባ በኋላ ፓስፖርቱን በስነ ስርዓት ለማውጣት ትችላለህ። ምክንያቱም በዛውም ሕክምናም ለማድረግ እዛ ሕክምናኑ በቀላሉ ኢትዮጵያዊ ልታደርግ ይችላል። አሁን ጫካው ስላለ ሕክምና ለማድረግም ራሱ አሁን ያለበት ቦታ ወረቀት ከሌለ ሕክምና ሳይካትሪስት እንዳለችው ወደ ሕክምና ሊያደርጉልህ የሚችለው ወረቀት የለህም፣ ዶክሜንት የለህም። ስለዚህ ለመመለስ ፍላጎት ውስጥህን ታሳምነዋለህ ለመመለስ ወደ ኢትዮጵያ? ማለት እኔ መመለሳለሁ ማለት አሁን ሀገሬ ላይም እኮ እንደዚህ የሆነ ቦታ እኔ ግዴታ ወይም አሜሪካ ወይም ኤሮፓ ካልሄድኩ አይደለም እኮ እኔ ይህነቦታን የምሰራው ስራ የራሴ ስራ ካለኝ አንድ ቦታ ቁጭ ካልኩ ማንም ሊነካኝ አይችልም። እንደዛ ነው መሆን ያለበት። ሀገር ተመልሰ አማኝም ከሆንክ አምሴ ኦርቶዶክስም ከሆንክ ጸበል ተጠምቀን ብለ አባቶችን አናግረን ኦር ሴክምቶሪክትም እንዳይ አድርገ ወደ ራስ ተመልሰ ቆም ብለ አስብና ከዛ መርዳትም ካለብን አይ ሀገሬ ገብቼ እነዚህ የሚከታተሉኝ ሰዎች በትክክለኛ አንደበቴ አስረድቼ በሀገሬ ላይ ላይክ መሆን የምችለው የምፈልገውን ነገር አድርጌ መኖር ነው የምፈልገው የምትል ከሆነ ፎር ሹር አንተን ለመርዳት ወደኋላ የሚል ሰው አይኖርም። እሺ፣ በዚሁ አጋጣሚ እኔም ቃል ልገባ የምችለው ነገር እሱ ወደ ሀገር ከገባ ካናዳም አሜሪካም ያሉትን ሰዎችን ሁሉ በእያንዳንዱን ሰው አስተባብሬ እሱ አቅሙን የሚችልበትን ነገር ለማመቻቸት እኔም ቃል እገባለሁኝ። እኔም ቦታ መሄድ አልፈልግም። እኔ ሀገሬ እኮ በጣም እኔ ሀገሬን እወዳታለሁ። መልካም ሀገሬ ላይ መቀመጥ እፈልጋለሁ።
إنه عندي جزئ سون ده منهم تجنا ككتما كذا كارل بتشاكا وتقابلو عبشوش لما ناقر ماي مكرو مكرياتهم وده عار لما يدكوا عندنا نقولش إنفورميشن كلاجنة كذا كتشاكا بوتا موتا تعيشل ماون جيوت أو يلمن كلهم بلاو النظام مثلما ناتشو توج عربوي ناتشو ويس عندالو أفغانستان በጣም ጥሩ ጥሩ ነገር አምጥታል ምክንያቱም ያቺን ሴትዮ ደውላ ለከሷ ጋር ኮንታክት አረግና በተቻለ መጠን እሷ ቤት ሄደ እኛ ደግሞ እሷን ለሷ ተነጋግረን ከሷ ጋር እንረዳበት ዘዴ እናመቻቻለን አንተ ግዴታ አንድ ሰው ማግኘት አለብህ አሁን ያቺ ሴትዮ ሬስቶራንት አላት ያልከው ከሷ ጋር እንደምንም ብለን ኮንታክት ወደ ኢትዮጵያ ወደዚህ ወደ ካናዳ ወደ አሜሪካ ምናምን ያለን ፍላጎት በሙሉ ለሷ ተነግረና ምን አይነት ከሷ ብዙ ኢንፎርሜሽኖች ወስደን አንድ ነገር ልናረግልን እንችላለን ስለዚህ በተቻለ መጠን ያጭሪ አንተም ደውለ ከሷ ጋር እሷም ባደውላ መጪ ሆና ባደውላ አንተ ችግረኛው አንተ ስለሆን አንተ ደውለ ከሷ ጋር ተነጋግረ ትምትረዳ አንዘዴ የግዴታ ከሷ መጠበቅ የለብህም ጥሪው አንተ ራስህ ደውላለህ እኔ አዎ ደስ አድርገህ እሷ እንድትረዳ መሞከር አለበት መልካም እሺ በተቻለ እሺ ካትል ካትል እሺ ማለት እኔ ከዚህ ካለበት ቦታ አሁን እኛ ከተማ በብዛት የሚያስጠላኝ ምንድነው ከተማ ወጥቼ የሆነ ቦታ ቁጭ ላለሁ አይደለም ምክንያቱም ወይም ማርሁበት ቤት የለም ወይም ምንም የለም ስለዚህ ከሰው አይነ ስለመገባ ማለት ነው ያለኛ ማለት በቃ እዛ ነው እንደዚህ ቤት ያለው ሰው አገር የልጅት ካገኙ እዛ ቤት ቁጭ ብዬ ራሴን ማረጋጋትና የሚፈልገኝን ሰው በደንብ ማውራት ይችላል መልካኛ ተቋጥታል አሁን እኛን ስላገኘ በእኛ ተማምነህ ሄደ ያቺን ሴትዮ ተነጋግረ ከዛች ሴትዮ ጋር ወንድሞች አሉኝ ከካናዳም ከአሜሪካም ሊረዱኝ ተዘጋጁ እነሱን አንድ ጊዜ ታዋሪልኛልሽ ብለ እኛንም ቴሌፎን ከተቻለ ተስፍሽ በተስፍሽ በኩል እንደገና ተደውሎ ከሷ ጋር ልንገናኝ ይችላል ስለዚህ አንተ ዋናው ወደ ከተማ ገብተህ ከኛ ሰው ከኛ ቋንቋን ከሚሰማ ሰው ጋር ተገናኝተ ያለን በሙሉ ትነግርና እኛ ደግሞ ከነሱ ከሷ ጋር እንወያይና ገንዘብም ሆነ አንድ አንድ እርዳታ እናረግል በሷ በኩል ነው የምንችለው ስለዚህ አንተ ዳይሬክት እናገኝ ለማንችል በተቻለ መጠን ከተስፋዬ ጋር ተስፋዬን ኮንታክት ያደርጋል ቴሌፎን ስላለ እሱ በተጨማሪ ከሷ ጋርም ተነጋግሮ የሆነውን እርዳታ እናደርግልህ እኛ እጃችንን እንደረጋለን ወደኋላ አንልም በግዲም ራሷም ሳይካትሪስቷም ይሄን ምትረዳ ጊዜዋን ሰውታ ነው ስለዚህ ጊዜ ደግሞ ወርቅ ነው በእኛ ባለንበት ቦታ ስለዚህ ይሄን ሁሉ አንተ አመስግነ ታንኪ አመሰግናለሁ ብለ እኛ ደግሞ እንጠይቅም በሙሉ አንተ ማድረግ እንዳለብህ ምክንያቱም ተነጋግረን ዝም ብሎ ይሄ ነገር እንዲቋጭ አንፈልግም አንተ በተቻለ መጠን አንተ ድርሻ ደግሞ ያቺን ሴትዮ አግንተ ከሷ ጋር ተነጋግረን መፍትሄውን እንድንፈጥ አድርገን እሺ መልካም እሺ አመሰግናለሁ እግዚአብሔር ይስጥልኝ ባላችሁበት ቦታ ጥሩ ነገር ይጣማችኋለሁ በጣም ጥሩ እንደተጨነቃችሁና እንዳስተባችሁልኝ በጣም ይገባኛል መልካም እሺ በቃ ስለነበረን ጊዜ ከልብ ነው ማመሰግነው አድነው ከካናዳ እንደዚሁም መቅዲ ከአሜሪካ እንደዚሁም ደግሞ ሩታ ከስዊዘርላንድ በጣም ቴንክ ዩ ሶ ማች ከልብ ነው ማመሰግናለሁ ወንድማችንን ለመርዳት ያደረግነው ነገር ነው ሁላችሁንም ከልብ አመሰግናለሁ ተባረኩልኝ መልካም ምሽት ቀረምትሉት ነገር እንግዲህ ካለ ያው በኮሜንት ላይ መስጠት ነው እግዚአብሔር ይባርክ ወንድሜ እግዚአብሔር ይባርክ ተስፋይ ባይ አንተ ጥሩ ቴንክ ዩ ሶ ማች መልካም ቻው ባይ እሺ ተስፋ አመሰግናለሁ እግዚአብሔር ቻው ባይ ኦኬ ጓደኞቼ ያው ታሪኩ እንደሰማችሁት ነው በርካታ ነገሮች እንግዲህ ተነጋግረናል ተወያይተናል ወንድማችንን ለመርዳት ነው ይሄን ሁሉ ጥያቄ የምንጠይቀው እንጂ ወንድማችን ወይ ዋሽቷል ወይ ትክክለኛ ኢንፎርሜሽን አይደለም ለማለትና ወንድማችንን ለመውቀስ አይደለም ምክንያቱም አንድን ሰው ለመርዳት ትክክለኛ ኢንፎርሜሽን ያስፈልጋል ብለዬ ስላመንኩኝ ወይ እንደዚሁም ደግሞ ሁላችሁም በኮሜንት ላይ ምንድነው ያላችሁ ግራ ስለተጋባችሁ ትክክለኛውን ነገር ለማውጣት ነበር ያው እንደሰማችሁት እንግዲህ ወንድማችን ወይ
አሜሪካ ወይ ወደ አውሮፓ ካልሆነ ወደ ኢትዮጵያ ካልሆነ ደግሞ ገንዘብ ተልኮለት ራሱን የሚችልበትና ህክምና በተለይ የሚያገኝበትን ሁኔታ እንደምናመቻች ሁላችንም ቃል ገብተናል። እንግዲህ የሚቀጥለው ሁኔታ የወንድማችን ነገር መስመር ማስያዝ ይሆናል ማለት ነው። በተለይ ወንድማችን ፍቃደኛ ከሆነ ወደ አገር ቤት ከሚገባ ከሆነ ወደ አገር ቤት የሚገባበትን ነገር ለማመቻቸት ሁሉም እዛም ከገባ በኋላ ለመርዳት ፍቃዳቸውን አሳይተዋል ማለት ነው። ተስፍሽ ነኝ ከቲኤስቲ አፕ። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። ሰውንም መርዳት ልክ እንደዛው። ዩቱብ ቻናል አለኝ ቲኤስቲ አፕ እያላችሁ እየገባችሁ ሰብስክራይብ አድርጉኝ፣ ፎሎ አድርጉኝ። አሪፍ አሪፍ ነገር ፖስት አደርጋለሁ። ላቭ ዩ ኦል። ቻው ባይ።